በስምአብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን ጌታ ኢየሱስ ከሙታን በመነሳቱ ለህያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፈው ምርስት እንደ ምህረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እንዴት አባላችሁ እንዴት ከረማችሁ በምህረቱ ብዛት በፊቱ ያቆመን የተወደደ አምልኮ በህብረት እንድንሰጠው ምህረቱንና ቸርነቱን ያበዛልን አምላካችን እግዚአብሔር ስለማይነገር ስጦታው ስለ በጎነቱና ስለ ቸርነቱ የተባረከ ይሁን ጌታ የተመሰገነ ይሁን የመጻፈ መሳፍንትን መጽሐፍ ምራፍ 4ራትን አብረን እናነብና የእግዚአብሔርን ቃል እንካፈላለን ሶምሶንም ወደ ተምና ወረደ በተምናም ከፍልስጤማውያን ልጆች አንዲት ሴት አየ ወጥቶም ለአባቱና ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ አሁንም እርሷን አጋቡኝ አላቸው አባቱና እናቱም ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄን ዘንድ ከወንድሞች ሴቶች ልጆች ከህዝቤም ሁሉ መካከል ሴት የለምን አሉት ሶምሶንም አባቱን ለአይኔ እጅግ ደስ አሰኝታኛለችና እርሷን አጋባኝ አለው እግዚአብሔርም ከፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእርሱ ሆነ አባቱና እናቱ ግን አላወቁም በዚያን ጊዜ ፍልስጤማውያን በእስራኤል ላይ ገዢዎች ነበሩ ሶምሶንም አባትና እናቱን ወደ ተምና ወረዱ በተምናም ወዳለው ወይኑ ስፍራ መጡ እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ የእግዚአብሔርም መንፈስ በእርሱ ላይ በኃይል ወረደ ጠቦትን እንደሚቆራርጥ በእጁ ምንም ሳይኖር ቆራረጠው ያደረገውንም ለአባቱና ለእናቱ አልነገረም ወርዶም ከሴቲቱ ጋር ተነጋገረ እጅግም ደስ አሰኘችው ከጥቂት ቀን በኋላ ሊያገባት ተመለሰ የአንበሳውንም ምሬሳ ያይ ዘንድ ከመንገድ ፈቀቅ አለ እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበረ ማረም ነበረበት በእጁም ወስዶ መንገድ ለመንገድ እየበላ ሄደ ወደ አባቱም ወደ እናቱም መጣ ማሩንም ሰጣቸው እነርሱም በሉ ማሮንም ከአንበሳ ሬሳ ውስጥ እንደወሰደ አልነገራቸውም አባቱም ወደ ሴቲቱ ወረደም ጎበዞችም እንዲህ ያደርጉ ነበርና ሳምሶን በዚያ በዓል አደረገ ባዩትም ጊዜ ከእርሱ ጋር የሆኑ ዘንድ ሌሎች ሰላሳ ሰዎች ሰጡት ሶምሶንም እንቆቅልሽ ልስጣችሁ በሰባቱም በበዓሉ ቀኖች ውስጥ ፈታችሁ ትነግሩኝ ብትነግሩኝ ሰላሳ የበፍታ ቀሚስና ሰላሳ ልውጥ ልብስ ሰጣችኋለሁ መፍታት ባትችሉ 30 የበፍታ ቀሚስና 30 ልውጥ ልብስ ሰጡኛላችሁ አላቸው። እነርሱም እንድንሰማውን ቆቅልሽ እንገረና አሉት እርሱም ከበላተኛ ውስጥ ወጣም ከብርቱም ውስጥ ጥፍት ወጣ አላቸው። ሶስት ቀንም እንቆቅልሹን መተርጎም አልቻሉም በአራተኛው ቀን የሶምሶን ሚስትን ቆቅልሹ እንዲነግረን ባልሽን ሸንግዩ አለዚ አንቺንና የአባትሽን ቤት በእሳት እናቃጥላለን ወደዚህ የጠራችሁ ልትገፉን ነውን አሏት የሶምሶን ሚስት በፊቱ እያለቀሰች በውኑ ጠልተኸኛል ከቶም አትወደኝም ለሕዝቤ ልጆችን ቆቅል ይሰጠሃቸው ትርጓሜውን አልነገርኸኝም አለችው እርሱም እንሆ ለአባቴና ለናቴ አልነገርኳቸውም ለአንቺ ነግርሻለሁን አላት ሰባቱም የበዓል ቀን በፊቱ አለቀሰች እርሷም ነዘነዘች እና በሰባተኛው ቀን ነገራት ትርጓሜውን ለሕዝቧ ልጆች ነገረች በሰባተኛው ቀን ፀሐይ ሳት ገባ የከተማዊቱ ሰዎች ከማር የሚጣፍጥ ምንድነው? ነው ከአንበሳስ የሚበረታ ማነው አሉት እርሱም በጥጄ ባላረሳችሁ የእንቆቁልሽን ትርጓሜ ባላወቃችሁ ነበር አላቸው የእግዚአብሔርን መንፈስ በላዩ በኃይል ወረደ ወደ አስቄሎናም ወረደ ከዛም ሰላሳ ሰዎችን ገደለ ልብሳቸውንም ወስዶውን ከቅልሹን ለፈቱ ሰዎች ሰጠ ቁጣቸውም ነደደ ወደ አባቱን ቤት ወጣ የሶምሶን ሚስት ግን ከተባበሩት ከሚዜዎቹ ለአንደኛ ሆነች እግዚአብሔር ይባረግ እግዚአብሔር የቃሉን ፍቺ እንዲያበራልን እንጸልኝ በሰማያት በታላቅ ኀይል ያለ ማንም ሊቀርበው በማይችል ብርሃኑ ውስጥ የምትኖር ራስህን በእሳት ድንጋዮች ውስጥ ያጠርግ አምላካችንና አባታችን እግዚአብሔር ሆይ ስለማይነገር ስጦታ ስለ በጎነትና ስለ ቸርነትህ እናመሰግንሃለን አባታችን ሆይ በሕይወት ኑሮ አልከን ኖርን ረዳህን ክፉን አሻገርከን አቤቱ ጌታ ሆይ በዚህ ሌሊት እንኳን አይኖቻችንን ገለጥ ከጧቱን ጀምበር አሳይህን አቤቱ ምስጋናና ክብር ላንተ ይሁን ያልጠፋ ነው ካንተ ምህረት የተነሳ ነው አንተ በየማለዳው አዲስ ጣማኝነትህም ብዙ ርኅራህም የማያልቅ ነው አቤቱ እናመሰግንሃለን ከውርደት አነሳህን አቤቱ በልጅ ደም ያንተ አደረግከን ክብርና ምስጋና ከዘላለም እስከ ለዘላለም ድረስ ላንተ ይሁን አባታችን ሆይ ተመስገን ዛሬም በፊትህ አለን የሚገረዘውን ነገራችንን እንድትገርዝ የሚቆረጠው ነገራችንን እንድትቆርጥ ለአንተ ባላደላንበት ዘመን ፈንታ ጌታ ሆይ እንድትክሰን ዘመን እንድትሰጠን ቀሪው ዘመናችንን ጌታ ሆይ በጥንቃቄ በፊት እንድናሳልፍ ምከረን አቤቱ አስተምረን ሁሉ ሲሆን ለክብር ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጌታ የተመሰገነ ይሁን እንድንነጋገር ያሰብኩት በልቤ ውስጥ ያለው ቃል ናዝራዊነት የሚል ነው ስለ ናዝራዊነት ነው የምንነጋገረው መነሻ እንዲሆነን ያነበብነውን ጥቅስ እና ከሱ በኋላ ያሉትን ሶስት ምዕራፎች ጠቅልለን ነው የምንነጋገረው የመጻፈ መሳፍንት መጽሐፍ ምዕራፍ 14 ምዕራፍ 15 እና ምዕራፍ 16 ነው የምናዳርሰው በሚኖረን ቆይታም አብይ አንኳር የሆነ መልእክታችን የሚኖረው ናዝራዊነት የሚል ነው ናዝራዊነት ለእኛም በክርስቶስ ኢየሱስ ደም ለዳንን በክርስቶስ ኢየሱስ ደም ለተዋጀን የእግዚአብሔር ልጆች እንድንሆን ስማችን በሕይወት መጽሐፍ ለተጻፈ ለእኛ ምንድነው ናዝራዊነት የሚል መልእክት ነው መጨረሻ ላይ ውስጣችን እንዲቀር ማስበው ወደ ዋናው መልእክቴ ከመሄደ በፊት እንደምታውቁት የመሳፍንት መጽሐፍ ከኢያሱ ሞት በኋላም የእስራኤልን መሪ አልባነት ንጉሥ አልባነት ፊት ለፊት ታይቶ የሚመራ መመሪያ የሚያወርድ ካለመኖሩ ጋር ተያይዞ በእስራኤል ህዝብ ውስጥ የተፈጠረውን ቀውስ የሚተርክ መጽሐፍ ነው መጽሐፉ በመጽሐፉ በጣም አብይ ርእሶች አሉት የሚለው ምንድን ነው በእስራኤል ዘንድ በዚያም ዘመን ንጉሥ አልነበረም ሰው በፊቱ መልካም መስሎ የታየውን ምን ይል ነበር ያደርግ ነበረ የንጉሥ አለመኖር እስራኤላውያን በፊታቸው መልካም መስሎ የታያቸው ለማድረግ ነፃነትን ሰጣቸው ብሎ ነው የሚነግረን ግን መጽሐፉን ስናየው የሚታይ የሚመራ ንጉሥ ብቻ አለመኖሩ ሳይሆን በእያንዳንዱ እስራኤላዊ ልብ ውስጥ እግዚአብሔር የለም የሚል መንፈሳዊ ትርጉም ነው ያለው በእያንዳንዱ የአይሁድ ማህበረሰብ ውስጥ የአብርሃም ልጆች ውስጥ የያዕቆብ ዘሮች ውስጥ ያ የተስፋው ቃል ውስጥ እግዚአብሔር ልልአት እግዚአብሔር በክብር እግዚአብሔር በማንነቱ የለም ነበረ መጽሐፍ እሱን ነው የሚነግረን ጸሐፊውን በተመለከተ በውል አይታወቅም አንዳንዶቹ ሳሙኤል እንደ ጻፈው ይተርኩልናል ጊዜውንም በተመለከተ ያው ከኢያሱ ሞት እስከ ሳኦል መንገስ ድረስ ያለውን ዘመን የሚሸፍን መጽሐፍ ነው መጽሐፉ ምንም እንኳን እግዚአብሔር ያልተከበረበት ዘመን እንዳለ ቢነግረንም እግዚአብሔር ግን በሉዓላዊ ስልጣኑ በሕያውነቱና በታላቅነቱ በእስራኤል ህዝብ መካከል ይሰራ የነበረውን ድንቅና ተአምራት ይጠርካል ህዝቡ ለበዓል ህዝቡ ለአስታሮት ህዝቡ ለዳጎን ህዝቡ ለልዩ ልዩ አማልክት በየአጸዱ ቢደፋም ቢሰግድም በጠላቶቻቸው እጅ እግዚአብሔር አሳልፎ ቢሰጣቸውም እንኳ ነገር ግን በጮሁ ጊዜ ወደ እርሱ አቤት ባሉ ጊዜ እግዚአብሔር ፈጥኖ ታዳጊን በመላክ መስፍንን በመሾም ይታደጋቸው እንደነበረም ክፍሉ ወይም መጽሐፉ ይነግረናል እጅግ የተወደዱ የእግዚአብሔርን ሰዎች በዚህ መጽሐፍ ውስጥ እና ያለ በጣም ከመሩ መሪዎች ውስጥ የሚከበሩ መሪዎች የተደነቁ መሪዎችን እግዚአብሔር ለህዝቡ ሰጥቶ ነበረ ከነዚህ መሪዎች ውስጥ እኛ ለዛሬ ለህይወት የሚሆነንን አንዱን ሰው ነው ልንካፈል የወደድነው ነው ሶምሶን የሚባል ሰው ሶምሶን የዳን ነገድ ነው ነገዱ የዳን ነገድ ነው የተወለደው በስለት ነበር ለብዙ ዘመናት አባትና እናቱ ልጅ አልነበራቸውም እና ልጅን እግዚአብሔር ሰጠም እና በዚህ እግዚአብሔር ተአምራቱንና ኃይሉን ገለጠ እና ከኛ ህይወት ጋራ እያሰላሰልን ስለምናየው ሶስቱን መራፋት ከሰዓት አንጻር በጣም ጨፍልቀን ነው ለማየት የምንሞክረው ይህ ሰው ናዝራዊ ነው ልብ ናዝራዊ ማለት ራሱን ለእግዚአብሔር የለየ ማለት ነው አይደለም ናዝራዊ ሲባል ራሱን ለእግዚአብሔር የለየ አሁን ጌታችን ኢየሱስ የናዝሬቱ ኢየሱስ ይባላል ግን ኢየሱስ ናዝራዊ አይደለም ናዝሬት ከተማ ውስጥ በመወለዱ ያገኘው ስም ነው እንጂ ናዝራዊ አይደለም ጌታ ማለት ናዝራዊነትን ከዘሁልቁ ምዕራፍ ስድስት ጋር እያይዤ ማለት ነው ናዝሬት በመወለዱ ጌታ ኢየሱስ ናዝራዊ ተብሏል ናዝራዊነት ግን ሌላ የተለየ ርዕስና ፍቺ ነው ያለው ትርጉሙ ናዝራዊነት በዘሁልቁ መጽሐፍ ምዕራፍ ስድስት ላይ ሄደን እንየውስጢ ምንድነው ናዝራዊነት እኛስ እንዴት ነው ናዝራውን ነው ሁልቁ መጽሐፍ ውስጥ ናዝራዊነት በጣም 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 ትኩረት ተሰቶት ነው የምንመለከት ህግም አለው ናዝራዊነት ምንድን ነው የሚሆነው ወንድ ወይም ሴት ለእግዚአብሔር ራሱን ሰው ወይም ሴት ማለት ሰው የሚለው ወንድን ነው ለራሱን የተለየ ያደርግ ዘንድ የናዝራዊነት ስዕለትን ቢሳል የሚያደርጋቸው ነገሮች ናዝራዊነት ከስዕለት የሚመጣ ነው በፈቃድ ለራስ ራስን ለእግዚአብሔር መለየት ነው ናዝራዊነት በፈቃድ ራስን ለእግዚአብሔር መስጠት ነው ናዝራዊነት ቢለይ ትእዛዝና ድንጋጌው ይሄ ነው ምን ያደርጋል አንደኛ የወይን ጠጅና የሚያሰክር መጠጥ ራሱን የተለየ ያደርግ ዘንድ ከወይን ወይም ከሌላ ነገር የሚገኘውን ሆም ጣጤ አይጠጣ ናዝራዊ እማያደርገው ነገር አንድ ምንም አይነት የወይን ጠጅ መጠጥን ወደ አፏ ያስገባም ሁለት የወይን ጭማቂ አይጠጣ የወይን እሸት ወይም ዘቢብ ወይኑ የሚሰራበትን የወይን ፍሬ አይበላም ሶስት ራሱን የተለየ ወይም ናዝራዊ ባደረገበት ወራት ሁሉ ከወይን የሆነውን ነገር ከውስጡ ፍሬ ጀምሮ እስከ ገፈፈው ድረስ አይበላም ሶስት ራሱን ለመለየት ስደድ ባደረግ ባደረገበት ወራት በራሱ ላይ መላጭ አይላጭ ምላጭ የሚባል ራሱን አያገኘው ሶስተኛ ራሱን በለየበት ጊዜ ለምን እናቱ ለምን አባቱ አይሞቱም የነርሱ የሆነውን ሬሳ አይነካም ናዝራዊ ስንጠቀልለው ናዝራዊነት የሚያሰክር መጠጥ አይጠጣም ያ የሚሰራበትን ፍሬ ጭምር አይበላም በፀጉሩ ላይ ምላጭን አያስገባም በሌላ ሁኔታም ምሬሳ አይነካ ይሄ የናዝራዊነት ህግ ነው ሶምሶን ባደገበት ወራት ናዝራዊ ነው ለማ ለእግዚአብሔር በዚህ ወቅት እስራኤል በፍልስጤማውያን ግዛት ውስጥ ሆኖ የነርሱ ክፉ አገዛዝ እንደ እሳት እየተለበለበ ያለበት ወቅት ነው ፍልስጤማውያን ከአቅም በላይ ሆነው ህዝቡን እያስጨነቁ ያለበት ወቅት ነው ሶምሶን ባደገበት በኤሽታኦል ሸለቆ አካባቢ የእግዚአብሔር መንፈስ እያነቃቃው ነበረ ሳምሶንን እሱ ባደገበት አካባቢ እግዚአብሔር ለሹመት እግዚአብሔር ለክብር እግዚአብሔር ለነፃነት ህዝቡን እንዲያመጣለት የእግዚአብሔር መንፈስና ኃይል ከእርሱ ጋር ነበረ እንዴት ያለው ወቅት ይሆን ያ እና ይሄ ሰው ተራ እስራኤላዊ ብቻ አይደለም መስፍን ነው መሪ ነው ህዝቡን ከአገዛዝ ቀንበር ነፃ እንዲያወጣ በኤሽታዎል ሸለቆ የእግዚአብሔር መንፈስ የነካው ሰው ነው ለህዝብ ለተጠቁ ነፃ መውጣት ለታሰሩ መፈታት እውሮችን እንዲበሩ የሚያደርግ የእግዚአብሔር መንፈስ በኃይል በኤሽታዎል ሸለቆ እየነካካው ያደገ ሰው ነው በጣም ለኃይል የተላከ የተፈለገ ሰው ነበረ ይህ ሰው እግዚአብሔር ስራዬን ይሰራልኛል ያለው ህዝቤን ነፃ ያወጣል ያለው ሹመትና ማዕረግ የተሰጠው ሰው ነበረ ሶምሶን ግን ሶምሶን በአንድ ቀን ወደ ተምና ወረደ በአንድ ቀን ከእሱ በፊት ያሉት እነ ዮፍታሄ ከእርሱ በፊት ያሉት እነ ጌዴዮን ህዝብን ለማውጣት የእግዚአብሔር ቃል ሲመጣላቸው ያደርጉ የነበረው ህዝብን በማስተባበር በጠላቶቻቸው ላይ ነበር የሚወጡት ሶምሶን ግን እጁን ኪሱ ከቶ ወደ ተምና ጉዞ ይሁን ወክ ያደረገ ይሁን ለአንድ ነገር ብቻም እግዚአብሔር ለሚፈልገው ነገር አይደለም ለሚወጣው ለራሱ ጉዳ ወጣ ወደ ተምና እና የአይን ፍቅር ያለ የአይን ፍቅር ፍልስጤማውያን ከሚባሉት ከገዢዎቻቸው ካልተገረዙት የእግዚአብሔር ካልሆኑት እግዚአብሔር ከሚጸየፋቸው ህዝቦች አንዲቱን ወዶ መጣ ወደድኳታል በነገራችን ላይ ወደኋላ ካላየነው ጊዜ ገጥቶን ሶስት ጊዜ የአይን ፍቅር ይዘዋል ምን አይነት አይን እንዳሉ በጣም አስቸጋሪ ሰው ነው ወደኋላ ግን እንመጣበታለን መጀመሪያ ወደደ አባቴ ሆይ አቤት ከእነዚህ ሴቶች አንዲቱን ወድጃ አለዋል መጽሐፋቸው የሚመሩበት የኪዳኑ ህግ አይፈቅድም ካልተገረዙት ወገን ሚስት እንዲያገቡ አይፈቅድለትም በፍጹም ይሄ ነገር አይፈቀድለትም ለሱ በማይመች አካሄድ ከማይመቹ ሰዎች ጋር ወይም ከተጣመሙ የእግዚአብሔር ካልሆኑ ሰዎች ጋር እንዲገናኝ አይፈቅድለትም ህጉ የዘዳግሙ መጽሐፍ እሱ ይከለክላል ወደድኩኛል ፈለግኩኛል አጋባኝ ብሎ አባቱን ጠየቀው አይሆንም እዚህ ሴቶች አሉልህ እዚህ ወገኖች አሉልህ ከእነርሱ ጋር እኛ አንድ ላይ በጋብቻ መተሳሰር አንችልም አለው አባቱ የአባቱን እግጥ እሶ ሄደ ወገኖቼ ከእኛ ህይወት ጋር እዩ በክርስቶስ ኢየሱስ ደመዳና አንዳማኝ በክርስቶስ ኢየሱስ ደም የጸደቀ አንድ ክርስቲያን የእርሱ ባልሆነ ስፍራ ሲገኝ የውድቀት ቁልቁለት ይጀምራል ምን ችግር አለው ስቴዲየም የገባሁት ኳስ ላይ ነው ይላል ግን እኮ እዛ ጭፈራ አለ ሲኒማ ቤት የገባሁት ፊልም ላይ ነው ይላል ግን ፀያፍና ውስጥን የሚያረግሱ ቃላት ከዚያ ይሰሙ ይሆናል ምን ችግር አለው እኔ ልማር ነው የሄድኩት ምንድን ነው ምናምን ይላል የእርሱ ባልሆነ ስፍራ ላይ መገኘት የቁልቁለት ፍጥነትን እንዴት እንደሚጀምረው እዩ የሞት አዱ ተጀመረ የውድቀት እንድርዳሬው መንደርደሩ ተጀመረ ወደድ ጉኛ ለሶምሶ አይሆንም አለው አባቱ እሱ ግን በራሱ ወጣ ወጥቶ ምን እንዳደረገ ቅድም ያነበብነውን ክፍል ብቻ እዩ ወደ ወደ ተምና የአንበሳ ደቦል መጣበትና አንበሳ በተደጋጋሚ በሶምሶን ህይወት ውስጥ ስታዩ ጉልበት አለው ኃይል አለው ነገር ግን ጥበብ የሌለው ሰው ወገኖቼ እግዚአብሔር ጥበብ ያብዛለን እግዚአብሔር ማስተዋልን ያብዛልን! ምን ዋጋ አለው ብዙ የሚያክሰው ታውቁ ይሆናል ብዙ ያነበበ ሰው ብዙ የተመራመረ ሰው ግን ማለት ያንን የሚገልጥበት ጥበብ ከሌለው እንዴት ይሆናል እኛ እንኳን በዘመናችን እናውቃለን እውቀታቸውን ለመናገር ምን ሰስትላቸው ሰዎች እናውቃለን ያውቃሉ እንኳን ስንል ከማን ጋር እንደምናወዳድራቸው የቸገረን መንፈሳዊ ወንድሞች ቶች ነው መላች አስደማሚ የሆነ እውቀት ያላቸው ግን እንደ ሶምሶን ጥበብ የጎደላቸው ብዙ ሰዎች ማውቀ ሶምሶን ጉልበት አለው እና ገደለው ሄደ ተመልሶ ሲመጣ ሁለተኛው ህግ የናዝራዊነት ሁለተኛው ህግ ሬሳ አለመንካት ነው እና ሬሳ ነካ የእንሰሳውን ሬሳ የአንበሳውን ሬሳ ነካው መንካት ብቻ አይደለም ከሞተ ነገር ውስጥ የተገኘ ጣፋጭ ነገር በላ ቅዱሳ የሞተ ነገር ውስጥ የተገኘ ጣፋጭ ነገር ሬሳው ሬሳ አደለም ሞተዋል አንበሳው አሁን አንበሳ አደለም የሞተ ሬሳ ነው ህይወት የተለየው ሬሳ ነው እሱ ደግሞ ለእግዚአብሔር የተለየና አዝራዊ ነው በፍጹም ከሞተ ነገር ጋር እንዲነካካ ኪዳኑ አይፈቅድለትም የአምላኩ ውጌንን አይፈቅድለትም ወደ ተምና መውረዱ አንድ ነገር ነው እንደገና ተጨመረና ከሬሳ ውስጥ ጣፋጭ ነገር አውጥቶ በላ ቅዱሳ አንዳንድ የበኛ ህይወት ውስጥ እንደሱ ይሆን ወይ አንተ እኮ ዘማሪን አንተ እኮ ሰባኪን አንተ እኮ የእግዚአብሔር ሰውን አንተ እኮ አገልጋይ ምናምን ተብለን በቃ ከሞተ ነገር ውስጥ ጣፋጭን ፍለጋ ሕይወት ከተለየው ነገር ውስጥ የሚጣፍጥ ነገርን ፍለጋ ለዚያ ለሰውነታችን ደስ የሚያሰኝን ነገር ፍለጋ እንደገና እንተማል ዘመናችን የሽክርክሮሽ የሆነው ዘመናችን ውጥንቅጡን ያጣው አሁንም ቢሆን በእኛ ዘመን ምን አለበት የሚል ሞት ያለበት ድምፅ ምን አለበት አንዳንዴ አንተ እንደ ሱ እንዴ ምን አለበት አንዳንዴ የሚል ግን እኮኛ ና ዝራዊነን ቅዱሳ በክርስቶስ ኢየሱስ የተቀደስንና ራሳችንን ለእግዚአብሔር የለየን ከሞት ወደሚደነቅ ህይወት ከጨለማም ወደሚደነቅ የእግዚአብሔር ብርሃን የመጣን በጎነቱን እንድንናገር የተመረጠ ትውልድና የንጉሥ ካህን የሆንን ልዩ ህዝቦችን ንኩ ግን አንዳንዴ ምን እንላለን ጭፈራ ቤት ለምን ሄድ ሲል አረ ለመሳክር ነው አንተ ከሱ ጋር ጓደኛን አንተ ከሱ ጋር ጓደኛ አረ እኔ ለማሰክርላት ነው እኔን በዚህ ተጠረጥረኛለ አንተ እንደዚህ አይነት ቦታ ተዳላ አንተ አንተ ናይት ክለብ አረ እንደሱ አይደለም እኔ ጀስት እዛ ያሉትን እህቶች እኮ እንዲህ ያለ ከሬሳ ጋር የተገናኘ ግንኙነት የመጀመሪያው ነገር ሆነ ተመልከቱ ከሞተ ነገር ጋር ተገናኘ ከዛ ውስጥ የተገኘውን ጥፍጥ በላ አንተ እዚህ ስፍራ ትገኛለ አንተ የሞተ ማህበረሰብ ውስጥ አንተ ምናምን ሲባል እኛ ማለት ነው በእኛ ዘመን አንተ ምን ታረጋለ ጌታ በማይከብርበት ቦታ አንተ ምን ታረጋለ ጌታ ኢየሱስ ብቻውን በማይመለክበት ቦታ ረሰዋለ ይላስወጣ ነው አህለን የወንጌል ለመሰከር ነው እንዳይመስል የዚህ ነገር እሽ መጨረሻው ምራፍ ላይ እናየዋለን። እንዴት እንደሚያንደረድር እንዴት ወደ ቁልቁለት እንደሚመራ እንዴት ቦትን እንደሚያፋጥን እንዴት ህይወትን እንደሚያሳጣ እንዴት ከእግዚአብሔር ጋር ያለን ግንኙነት እንደሚበጥስ እናየዋለን ኋላ ግን ሬሳ ነካ ይሄ ተቀደሰው ሰው ወገኖቼ ዛሬ ባለን ህይወት ከሬሳ ጋር እየተነካካን ይሆን ወይ ይሆን ወይ በዘመርንበት አፋችን እየደነ እየዘፈንን ባሸበሸብንበት እጃችን እየደነስን ይሆን ወይ ዛሬ ልባችን በአንድ በኩል ያዘመመበት በአንድ በአንድ ልባችን ወደ ሌላ እንደዚህ ያጋደልንበት ሚዛን የሳተ የክርስትና ህይወትና ኑሮ ይኖር ይሆን ወይ ወረደ ሶምሶን ሌላ ነገር አገኙ ሰላሳ ሰዎች ወሰደ ከርሱ ጋር የት ተምና የርሱ ባልሆነ ስፍራ ህብረት ፈጠረ ሰላሳ ማኅበርን ይወክላል ተገናኘ ከዛ ከነዛ ማኅበር አባላት ጋር ከዛ ድግስ ተደገሰ ሆታ ነበር ጭፈራ ነበር ወይኑን በዛ ቀማመሰ የሰው የናዝራዊ ነው አይጠጣም ነበር በዛ ድግስ ሳለ ያገባት ሴት አህዛባዊት ናት አይሆንም ነበረ በዛ ሞቅ ሲለው እንቆቅልሽ ልጠይቃችሁ አለና እንደገና መቃለር ጀመረ ከነሱ ጋር እስቲ እንጠያየቅ እንቆቅልሽ እንባባል አዎ ንገረን እንቆቅልሽ ሶምሶን ሰጣቸው ሰባት ቀን ሰጣቸዋለሁ በሰባት ቀን ውስጥ እናንተ ከመለሳችሁልኝ እኔ ሰላሳ በፍታ ቀሚስ እና ልጓጭ ልብሰጣለሁ እናንተ ካል መለሳችሁ እንደዛ ተሰጥኛላችሁ ምናም ብሎ ተወራረደ በጣም ብዙ ክርስቲያኖችን አንድ ጨዋታ ነበር አሁን ይዘጋ ይዘጋ እኔ ብዙ አላቀም ብዙ ቅዱሳንን ነው ምላች ብዙ ጓደኞቻችን የወንጌል አገልጋዮችን ጭም ቢትኮይን ነው ና እንደዛ የሚባል ብዙ ሰዎች የትነ ረቆርጫ ምን እያየ ነው ኳስ እውርርድ ውስጥ ጌታ ከትውልዳችን እንን ይስበርን እኛ ልባችን የሚያደላበት እኳ እንዳለን ወገኖቼ ይሄ ሰው ከማይሆኑ ሰዎች ጋር እማይሆን ጨወታና እንቆቅልሽ ጀመረ መጣች ሴቷ መጡና እሷን ነው እሷንነሚችሉት እሷን አስፈራሯት ይው ይህንን እንቆቅልሽ ባትነግሪን አንቺንና አባትሽን ቤት እንዲ እናደርጋለን ሲሏት እሷ ደግሞ መጣች እሱ ጋር ሶምሶን አትወደኝም አታፈቅረኝም ጠልተኸኛል አባበለችው በጣም ተጨነቀ ሰው ዛ መጨረሻ ሰባተኛው ቀን ላይ ነገራት ሄዳ ነገረቻቸው በዚህ ቃል ሁለት ጊዜ ይወድ ቃል ሰውየው የህይወቱ መጨረሻም ላይ ደሊላ ትመጣለች አትወደኝም ስትለው ጠልተኛል ስትለው አሁንም ሀይሉን ጭምር አሳልፎ ይሰጣል በጣም ያስቀራል በጣም የሚገርመኝ ነገር አሁንም የእግዚአብሔር መንፈስ በኃይል ወረደበት ተብሎ ተጽፏል ልንገራችሁ አንዳንድ ጊዜ እንዲህ ሆና እግዚአብሔር የአገልግሎትን ጸጋ የማሰማርን ጸጋ የመስበክን ጸጋ የእረኝነትን ጸጋ ለቤተ ክርስቲያን ይሰጣል የሚሰጠው ለግለሰብ አይደለም ለቤተ ክርስቲያን ግን ብዙ ጊዜ ምን ይሆናል መሰላችሁ አገልጋይ ወይም ቅዱሳን ጸጋው የራሳቸው ይመስላቸውና ይታለላሉ ብዙ ጊዜ እኔ ድዌያን አይፈወሱም ብዬ አላ ይፈወሳሉ የመንፈስ ቅዱስ ሀይል ዛሬ የሚሰራል በቤተ ክርስቲያን ጌታ ኢየሱስ የሚሰራው ስለ ስሙ ነው ግን አንዳንድ ቀን ብዙ ጊዜ እንዲህ ሆና አገልጋይ ሌሊቱን እንደፈለገ ያድርና ሲዘሙት ሲዘፍን ሲጠጣ ሲሰክር ምንም አይነት አስቀያሚ የሆኑ ፊልሞችን ሲያይ ሌሊቱን ያሳልፍና ጣዋት የእግዚአብሔር አውደ ምረት ላይ መጥቶ ሲጸልይ ወይም ሲያስተምር ይሳካለታል ምንም ብሆን እኔ ትንሽ ማንበብ ነው የሚጠበቅብኝ የሚል እብሪት ውስጥ ይገባል ወገኖች እግዚአብሔር ምናልባት እየታገሰ ይሆን ድውያን የተፈወሱት አጋንንት የተሰደዱት ወይም ሰው በስብከት ንስሐ የገባው ህይወቱ የተለወጠው የጌታ በሆነ ጸጋ እንጂ በእኔ ህይወት አይደለም የጌታ በሆነው ጸጋ ተሰርቷል ግን ሰው እንደፈለገ እየኖረ የእግዚአብሔር ጸጋ በህይወቱ ለቅዱሳን ሲባል ጌታ ኢየሱስ ለስሙ ሲል ያደረገውን ነገር የራስ አድርጎ መቁጠር እንዴት ያለ እብደት ነው ከዛ እኔ ነኝ እንደዚህ ያደረግኩት የሚል ፉከራ ይመጣል ወገኖቼ ጌታ ስለ ስሙ ይሰራል ጌታ ስለ ስሙ ይሠራል እንደ ሶምሶን ባለ የእብደት መንገድ እንኳን እየሄደ ሰው ጌታ ስለ ስሙ ይሰራል ምክንያቱም እግዚአብሔር ሉዓላዊ ነው ታውቃላችሁ እግዚአብሔር ሉዓላዊ ነው እግዚአብሔር ሉዓላዊ ነው መስራት ያለበትን ይሰራል ማድረግ ያለበትን ያደርጋል የአንድ ሰው ውድቀት የእግዚአብሔርን ሥራ አያደናቅፈው ሰውየው ለራሱ ይብላኝለት እንጂ ሰውየው ለራሱ ይቀርበት ይሆናል እንጂ ጌታ የሚሰራውን ስራ ማንም አያስቆመው ጌታ ይሰራ እና ይገርመኝ ዘማሪውም ሰባኪውም በየትኛውም አለም ውስጥ ያሉ ማለቴ ነው ውድቀት ውስጥ ሆነው ያንን ውድቀት ይለማመድ ሶምሶን በውድቀት ውስጥ ነው ያለው አደገኛ የሞት ቀጠና ውስጥ ነው ያለው ግን የእግዚአብሔር መንፈስ በእርሱ ላይ ወረደ እና ሄዶ ብዙ ሰዎችን ገደለ ወላጅ መግደሉ አንድ ነገር ነው ገሎ ልብስ ሲገፍ ሌላ ሁለተኛ ሬሳ ነካ ናዝራዊ ነው ሬሳ መንካት አይፈቀድለትም ግን ነካ ተነካካ ከሬሳ ጋር ወገኖቼ እንዲሆን በእኛ ይሆን አንዳንድ ቀን እንደሱ ይሆን ወይ እኛ ጋር ትክክል አለመሆናችን አንድ ነገር ነው ግን መተን ስንዘምርን በቃ ጥሩ የሆነ የቅዱሳንን ህብረት ስላገኘን በዛ ተኩራርተን ይሆን እኛ ወገኖቼ እግዚአብሔር የልመናችሁንን ቃል ሰምቶ መልሶላችሁ እንደሆን ስለ ስሙ መልሶ ይሆናል እንጂ ስለ የልብ ጥራት አይደለም እንዲህ ባደርግም እንደዛ ልብ እኮ ምንም ነው ምን ብጠጣ እኮ ብቀማምስ ነው እዛም እኮ መሄደው እነሱን እነሱን ለማትረፍ ነው ምናምን ይሆናል እንዲህ የሚባል ነገር የለም እግዚአብሔር አንደበታችንንም ልባችንንም ሰውነታችንንም መንፈሳችንንም ነፍሳችንንም እኩል ይፈልገዋል እኩል ሰውዬ እንደሱ አደረገ ሶምሶን እና መጨረሻ ያንኑ ሁሉ ነገር የሆነላት ሚስቱ ለሰው ተሰጠች በኋላ ምን አደረገ ምዕራፍ 15 የስንዴ ዘራቸው ምርታቸው ደርሶ ነበረ ቀበሮ ፍለጋ ሄደ ምን አይነት ድካም ነው የሰው የሚደክመ ቀበሮ ፈልጎ አደነ ያዘ ሁለት ሁለት እያሰረ በስንዴዎቻቸው ላይ ለቀቀው ለቀቀው ሀያል ነው ግን ለራሱን የሚጠቀመው አንድም ጊዜ እስራኤልም በተመለከተ የእግዚአብሔርን እግዚአብሔር የሰጠውን ሀላፊነት በተመለከተ አንድ ነገር ሲያደርጋና ና ሰው ግን እኮ የተከበረ የእግዚአብሔር ሰው መንፈስ ያለበት ሰው መስፍን የሆነ ሰው መሪ የሆነ ሰው ከጠላት አገዛዝ ህዝብ እንዲያስለቅቅ የተሰጠው ሰው ነበር ሰው ወገኖቼ ወንጌል ከገባን ጊዜ ጀምሮ ምን ያህል ሰው ለጌታ ማርከን ይሆን ምን ያህል ሰው የምስራቹን ቃል ነግረ ነው ይሆን ተራ የፖለቲካ ዲስኩር እየደሰኩርንለት ነው የምንኖረው? የኑሮ ውድነቱን ጣጣ እያነሳን እያፈረጥን ነው የምንኖረው ቡድን አንጃ እየፈጠርን እዝና ዛጎራ እያልን ነው ምንኖረው?። ትላንትና ከትላንት ወዲያ ቀናችሁ እንዴት አለፈ ቅዱሳ ልክ ነው ድነናል ልክ ነው የእግዚአብሔር ሆነናል ልክ ነው በደሙ ጸድቀናል ጌታ ይባረግ ግን እኛስ የእኛ ሕይወትስ ለሌላው ሰው እናንከ ይህንን ቅዱስ ቃል አንብብ ብለን ወይስ ጠዋትም ማታም የስንድና የሽንኩርትን መወደድ ስናውራው ነው ይዋል ነው ወጣቶች ወንድሞች ጬቶቼ እናት አባቶቼ በእውነት በዚህ ያላችሁ በሌላም አለ ሆናችሁ ይህንን መልእክት የምትሰሙ ለወዳጅ ዘመዶቻችን ለሚቀርቡን ጓደኞቻችን በሥራ ላሉን ባልደረቦቻችን በትምህርት ቤት ለምናገኛቸው ሁሉ ምንነገር ናቸው ምን አወራ ናቸው ሶምሶን ምንም የእግዚአብሔር ቃል የለውም ወይም የእግዚአብሔርን ቃል ሲናገር አንሰማውም ማለት ነው አንሰማው እና እንደሱ አደረገ በኋላ ምን ሆነ ያዙት ምራፍ 15 ን ልጨርሰውና ያዙት ሰው ያዙት የገዛ ራሳቸው ህዝቦች ናቸው አሳልፈው የሰጡት ያዙት ግን የያዙትን ሰዎች እየታሰረበትን አዲስ ገመድ በጣጥሶ አንድ ሺህ ሰው በህያ መንጋጋ ገደለ አሁንም እንደገና ሌላ ሬሳ ነካ የሀያ መንጋጋ ከሞተ አህያ የሚገኝ ነው ከሬሳ ጋር መንጋጋ ከሞተ ነገር ጋር ተጨመላለቀ መጀመሪያ ወደ ተምና ተጉዞ ያደረገው ነገር ሌላ ነገር አመጣበት ይዘ ምዕራፍ 16ን እንየው ትንሽ ከእኛ ህይወት ጋር ስለምናገናኘው ወደ ጋዛ ሲሄድ ሌላ ጋለሞታ ሴት አገኘና በዛ አደ ምን አይነት የተከፈተ የፍቅር ልብ ያለው ሰው ነው እንደገና እንደገና ጋለሞታ ሴት አይቶ ሄደ ገባ እሷ ጋር እሷ ጋር ያዙት እንደገና ሊይዙት ለሊቱን አደቡበት ቅዱሳ አደቡበት ለሊቱን ሙሉ እሱ ግን ምን አደረገ መሰላቸው ሌሊት ከሌሊቱ ኩለ ሌሊት ላይ አንድ የከተማ ቅጥር በር አላቸው እነሱ የከተማውን ቅጥር በር ነቀለው በጣም ትልቅ ነው ነቀለው ያው ሶምሶን ጉልበተኛ ነው እና ምን እንደሚሰራም አላውቅም ግን ነቀለው ነቅሎ ተሸክሞት ጣለው የሆነ ስፍራ እንደሱ አደረገ እንደ ሄደ ታወቀ በኋላ አንዲትን ሴት ደግሞ ወደደ ደሊላ የምትባል ሴት ካላ አለ እሷን እዚህ ጋር የሆነው ከእኛ ህይወት ጋር አገናኝተን ነው ሰብስበን የምንጨርሰው ከእሷ ጋር አንድ ላይ ሆኖም ጠላቶቹ ፍልስጤማውያን መጡ እንደገና ሶምሶንን ስጭን አሏት በጉልበት አንችለው በኃይል አንችለው ግን አንድ የሆነ ድብቅ ኃይል እሱ ውስጥ አለ ያን ድብቅ ኃይል የቱ ጋር እንዳለ ጠይቀሽ ንገሪን አሏት እሷን በቅፎ አስተኝታ ጠየቀችው ሶምሶን ንገረኝ ኃይል ምኑ ጋር ነው ያለው አለችው ብታስሩኝ እኮ አላት ታሰረ ፈታ ይህንን ጉንጉኔን በችካል ብቸክሉት አላት ግንጉኑን በችካል ቸከለችው ፍልስጤማያን መጡል ሲባል እንደገና እይወጣ ጀመር በኋላ እያለቀሰች ቀሰች ለመነችውና ቅዱስ ቃሉ የሚለውን በጣም ለእኛ አስፈላጊ ነው ወገኖቼ16 ምዕራቁጥር 16 እለት እለትም በቃሏ ነዘነዘችው አስቸገረችው ነፍሱ እስከ ሞት ድረስ ተጨነቀች ምን ያህል ነው የተጨነቀው ይሰው እለት እለት በጥያቄዋ ምክንያት ነፍሱ ተጨነቀች አዲሱ መደበኛ ትርጉም መሞት ፈለገ ሞት ይሻላላት በቃ ተጨነቀ አትነግረኝም አትወደኝም እንዴ አታደርግልኝም የሚል ነገር የያዘው ልቡን ወገኖቼ አሁን ያለንበት ህይወት ምን ይመስላል ጓደኞቻችን እነማን ናቸው የቅርቦቻችን የምንላቸው የልብ የምንነግራቸው የልብ የምንሰማላቸው ምን አይነት ሰዎች ናቸው ቅዱስ ቃሉ በማይመች አካሄድ ከማያምኑ ጋራ ምን እንዳትሆኑ እንዳትጠጣም ለምን ብርሃን ከጨለማ ጋራ ህብረት እንደሌለው ጽድቅ ከአመጽ ጋራ ግንኙነት እንደሌለው ክርስቶስ የወር ጋራ እጣ ክፍል መስማማትም እንደሌለው እንዲሁ የሚያምን ከማያምን ጋር ምንም ግንኙነት የለው ወገኖቼ ዛሬ ላይ የብዙ ክርስቲያኖች የህይወት ፈተና አንዱ ትዳር ነው ታውቃላችሁ ችግር የለውም ና ያስተምረዋለሁ ችግር የለውም ና ያስተምራት ያለሁ በጣም ከባድ ነው ነፍስን ያስጨንቃል? የቢዝነስ አጋሮቻችን እነማን ናቸው የቢዝነስ ሸሪኮቻችን እንድንዋሽ የሚያስገድዱን የሆኑ ይሆናል በጣም የምንቀርባቸው ልየልባችንን የምናወራቸው ሰዎች እነማን ናቸው ቅዱሳ ባሌ በደለኝ ሚስቴ በደለችኝ ወንድሜ በደለኝ በጉባኤ ያለውን ሁሉ ነገር ዘክዝከን የምንነግራቸው ሰዎች እነማን ናቸው ወንድሞቼ እህቶች መውደቅ መነሳታችንን ማኩረፍ መሳቃችንን የምንነግራቸው በዙሪያችን ያሉ ሰዎች እነማን የሆኑ ወገኖች እንደ ሶምሶን ነፍስ እስክትጨነቅ ድረስ መሞት እስከሚያስጠላ መኖር እስከሚከብድ መሞትን እስከሚያስመርጥ ድረስ አንዳንድ ቀን እንደሱ ይሆናል በእኛ ይሆን የመጀመሪያዋ የተምና የግር ጉዞ ይሄው ደሊላ ጋር ጠልፋት አለችው መንፈሳዊ ነገሮቻችንን ሽባ አድርጎ ያስቀረ ጌታ ኢየሱስን በህይወት ማክበር ተራ ነገር መስሎ የተሰማ ኢየሱስ ጌታ ነው የሚለው ንግግር ከቃል ከአንደበት ከምላስ አልዘል ያለን ቅዱሳን ጌታ ኢየሱስ በሙሉ ክብሩ በቤተ ክርስቲያንና በእኛ ህይወት እንዳይከብር ያደረገው ነገር ምን ይሆን ምን ሆኖ ይሆን ጸሎትም መዝሙርም ጉባኤም ሲኖር ነው ትዝ የሚለን እንደሱ የሆነው ምን ሆኖ ይሆን ውሏችን እንዴት ሆኖ ይሆን ወገኖችን እንዴት ሆኖ ይሆን የኛ ውሎ ሌሊት መንበርከክ እስከማንችል በክፉ ቀናችን ወደ አምላካችን እንዳናይ በበጎም ቀናችን ለምስጋና እጃችንን እንዳናነሳ ያደረገን ምን ይሆን ምን ይሆን በጣም አፋችንን ሞልተን ስንናገር የሚሰማው እኔ በጌታ ቤት ከማቀው በላይ የሥራ ባልደረባዊ ስንት ስንት ነገር ያደርግልኛል እንዴ ብለን ነው ምን በትምህርት ቤት የማውቃቸው በሆነ አጋጣሚ የማውቃቸው ዓለማውያን ሰዎች አስር እጃ ይሻሉም እንዴ ከነዚህ የሚል ነገር ከአፋችን እንዲወጣ ያደረገው ለወንድሞች የልብ መሰበር ለእህቶች የልብ መሰበር ለቅዱሳን ተስፋ መቁረጥ እንደ አንድ ነገር ምክንያት ሆነን የተነሳ ነው ምን አድርገን ይሆን እኛ ትላንትን እኛኮ ኮ ናዝራዊነን እኛኮ ክርስቲያኖች ክርስቲያኖችነን ስማችን በህይወት መዝገብ መጽሐፍ የተጻፈ ቅዱሳንነን እኛ ኮ የጌታነን ኢየሱስ የሞተልን በህያው ደሙ የተዋጀን ከጨለማ ወደሚደነቅ ብርሃኑ የገባ። እኛ እኮ የእግዚአብሔር ልጆች ነን በንጉሥ ማዕድ ከሚበላ እንዳንዱ የሆንን በኃጢአትና በነውራችን ሙታን በሆንን ጊዜ ከልጁ ጋር ሕይወት የተሰጠን እኮነን እኛ እኛ ከሆና ዝራዊ ነን ሙሏችን ግን ምን ይመስላል የሃይማኖተኛው በዓል ሲመጣ አስረሽ ምችው ደልቅው የምንል ከፋታው እንጂ መረቃት ፈታም እንጂ የሚል ክፈተው እንጂ ዛሬማ ባል አይደለም እንዴ የምንል ምን አለበት የምንል ማለት ነው እንትና ሲያዩን ብቻ ነው የእኛ ክርስትና ታውቃላችሁ እነንትን አይስሙ እንንትና አይዩ እንጂ ጌታ ከሰማይ እንደማያይ ነው ምን ልዑል በዙፋኑ አለ እግዚአብሔር በዙፋኑ አለ ተራራ ሳይገድበው ወንዞች ሳይገድቡት ውቅያኖሱ ሳይገድበው ሰማያትን ሰንጥቆ የሚያይ ልብስ እንኳን ልባችንን የማይሸፍነው ነገር ሁሉ በፊቱ የተራቆቱለት ልዑል ባያት አለ ወገኖቼ እነንትና ሲያዩ ክርስትና በዓል አደለም እንዴ የሚል ማንነት ያለን ማለት ቃል አደለ እስክስታኑ እንጂ ምን ሆናል እስክስታውን ውረደው ዳንሱን ደልቀው ምን ችግር አለ የሚል አባዘ ያጠቃነንኛ ወገኖች አፋችን እግዚአብሔር የሚል ግልባችን በአለን አስታሮትን ሌሎቹን ጣወጣት የሚመኝ ዛሬም ድረስ ልባችን እዛው የተውነው ጋራ ያለ በጥንቱ ትዝታ የምንኳራ ህዝቦች ነንኛ ወገኖቼ እግዚአብሔር ምህረት ያድርግልን ሶምሶን መኖር እስኪያስጠላው ነዘነዘችው ወገኖቼ ብዙ ሰዎች እንደሱ ሆነው አውቃለሁ ታውቃላችሁ በጣም አስቸጋሪ ነው ምን ለበት በሳምንት አንድ ቀን ባትሄድስ እንዴ ታ ሳምንት ሄደል እንደ ና ደግሞ ዛሬ ሻይ ማኪያቶን ጠጣ ጥሩ ቤት ተከፍቷል አሉና አስቲ ሚል ጓደኛ ሚስበል እግዚአብሔር ምህረት ያደርግ ሶምሶን እንደሱ ሆነ በኋላ አስተኛችሁ ነገራት እንዲህ አላት ትልቁን ምሲር ዘረገፈላት ኃይሌ ይሄ ነው ብሎ ነገራት ምን አላት ከእናቴም አፀን ጀምሬ ለእግዚአብሔር የተለየሁ ነኝ በራሴ ላይ ምላጭልደረሰብ የራሴም ጠጉር ብላጭ ሀይሌ ከነ ይሄዳል እደክማለሁ እንደ ሌላው ሰው ሆናለሁ ብሎ የልብኑ ገለጠላ ይው እኔ እንደ ተራሰው መሆነው መሆነ ውስጥ ነኝ እኔ ናዝራዊ ነኝ ለእግዚአብሔር የተለየው ነኝ ከልጅነቴ ጀምሮ ይሄው ኃይሌ ይሄው ክብረ ይሄው ማንነቴ ነገራል በኋላ ወስዳ ነገረቻቸው በጀርባው አስተኝታ ጭኗ ላይ አስተኝታ ሰባቱን ጉንጉኖች ጠላቶቹ መጡ መጡልህ ሲባል እንደ በፊቱ መሆን አማረው ግን አልቻለም ኃይሉ ከእርሱ ተወስዷል ደከመ ደከመ መነሳት አልቻለም ጠላቶቹ ያዙት ቅዱሳንም እንዳደረጉ ታውቃላችሁ አይኑን አወጡለት ያደረጉት ነገር አይኑን አወጡ ቅዱሱን ቃል በደንብ በኋላ ወሰዱት የአምላካቸውን የዳጎንን ስም እየጠሩ ዳጎን ጠላታችንን አሳልፎ ሰጠናሉ። የእግዚአብሔር ክብር እስኪዋረድ ድረስ በሶምሶና ላገጡበት ወገኖች ስንቱ ክርስቲያን ነው ነበርኩን የሚያወራው ጸጉሩ ተላጭቶ ናዝራዊነቱ ተላጭቶ ስንቱ ሰው ነው ዛሬ እኔ እኮ ዘማሪ ነበርኩ እኔ እኮ ሰባኪ ነበርኩ እንደ ቀልድ የተጀመረች የቁልቁለት ጉዞ ህይወቱን ነጥቃው ክብሩን ነጥቃው ጸጋውን ያስላጨ ስንት ሰው ነው ወገኖቼ እኛ ገና ወንጌል ሲጀመር በፊት የነበርን ሰዎች ነን ብለዋቸው የሚያውቁ ሰዎች የሉ ምን እኛ እኮ አቀው ነበር በዚህ በኩል ሲጋራውን በዚህ በኩል ጫቱን በዚህ በኩል እንዲህ አይነት ውስጥ ያለ ሰው ወደድንም ጠላንም ዛሬ ክብራችን ካልተመለሰ ነገ እንደነዛ እንሆናለን ወገኖችን በምንም ሞራል እነሱን የምተችበት ጉልበት የለኝም ግን እግዚአብሔር የፍጻሜ አምላክ ነው ፍጻሚያችን እኔ ያሳምርልን በምንም ወረ ተጫወቱበት ቀለዱበት የሆነ የሆነ ዱክክ ሚል ነገር ሲመጣ ናስቲ ናስቲ ጨፍር እያሉ የሚያስጨፍሩት ያ የእግዚአብሔር ሰው ያ ነፃ ያወጣል ተብሎ የእግዚአብሔር መንፈስ በኤስታኦል ሸለቆ ያነቃቃው ያብርቱ ሰው ያህያል ሰው ደክሞ እንደ ምናምንቴ ሰው ተቆጠረ ወገኖች ናጨፍር የሚሉት ሕፃን የሚመራው ምንም አቅምና ጉልበት የሌለው ሰው ሆነ ዛሬ እንደሱ ያለ ሰው ይኖር ይሆን ወይ ቃሉን ሳነብ ደስ ላይ ነበረ ስዘምር ደስ ይለይ ነበረ ሳመልክ ደስ ነበረ እኔ ሲሆን በጣም ደስ ይለኝ ነበረ ነበር ብቻ ይሆን እኛ ይወት ምናልባት ጠጋ ተላጭቶ ይሆን እንደ እንደ ጉንጉኑ የማይወሰደው መዳን ብቻ ነው ጸጋ ስጦታ ነው የአገልግሎት ጸጋ ቢሆን የቅዱሳንን መምራት ጸይ እሱ ይወሰዳል ምንም ያቄ ለህዝብ ነው የሚሰጠው ህዝብ ካልተጠቀመበት ይወሰዳል መዳን ብቻ ነው የማይወሰደው ደስ ሆኖ ይሆን ግን አንድ ነገር ሆነ ቅዱሳ አንድ ቀን በዓላቸውን በሚያደርጉበት ትልቅ ቀን ሰበሰቡት ተሰብስበው እነሱ ደርብ ያለበት ቤት ነው ትልቅ ቤት ሶምሶንን ጠርተው ጨፍርልናሉት ጨፍርልን ይህን ጊዜ ግን ፀጉሩ ትንሽ መብቀል ጀምሮ ነበር ደግሞ እግዚአብሔር ስለ ክብሩ በጣም የሚቀና አምላክ ነው ታውቃላችሁ እግዚአብሔር ለክብሩ እግዚአብሔር ለማንነቱ ከማንም ጋር የሚደራደር አምላክ አይደለም ከማንም ጋር ክብሩን በተመለከተ ማንነቱን በተመለከተ እግዚአብሔር ከማንም ጋር ድርድር ውስጥ አይቀመጥም እያሉ ያሉት ቁጥር 23 ምንድን ነው የፍልስጤም መኳንንት አምላካችን ጠላታችንን አሳልፎ በእጃችን ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይሰዉ ነበር ነው የሚለው አምላካቸው ከአምላካችን ይበልጣል እያሉ ዳጎንን ከእግዚአብሔር ጋር ያወዳድሩት ጀመረ እግዚአብሔር እንደሱ አይፈቅልን? አንድ ጊዜ በአፍኔንና በፊናስ ምክንያት ታስታውሳላችሁ ታቦት ተማርካ ዳጎን ጋር ገባች እነሱ ምን አደረጉ ታቦቱን ከስር ዳጎንን ከላይ አደረጓት እንዴ በአፍነንና በፊናስ ምክንያት ተማረከ እንጂ እግዚአብሔር ክብር እኮ አቶ አደለም እግዚአብሔር እኮ ጉልበት አቶ አደለም ዳጎንን በአፍጢሟ ተክሎ እግዚአብሔር ከላይ ሆኖ ተገኘ ክብር ለእግዚአብሔር ይሁን እግዚአብሔር በጣም ትልቅ ነው በሚቀጥለው ቀን ምንድን ነው አሉ እንደገና ስብርብር እጁን በዛ እግሩን በዛ ጭንቅላቱን ወደዛ አድርጎ ተገኘ እግዚአብሔር እግዚአብሔር ትልቅ ነው ክብሩን ለማሳልፎ አይሰጥም ምንም እንኳን ሶምሶን የገዛ ስራው መልካም ባይሆንም እግዚአብሔር ግን ስለ ክብሩ ሶምሶንን አሰበው ስለ ማንነቱ ሶምሶንን አሰበው ምን ሆነ በጣም ብዙ ህዝብ ነበረ ቁጥር ሶም ሶምሶንም ስለ ሁለቱ አይኖቹ የፍልስጤማውያንን ሁሉ ፍልስጤማውያንን ድበቀል እግዚአብሔር አምላክ ሆይ እባካ አስበኝ አምላክ ሆይ ይህንን አንድ ጊዜ ብቻ እባክህ አበርታይ ብሎ እግዚአብሔርን ለመነ ሶምሶን በተዘከረበት በሶስቱ ምዕራፎች አንድም ጊዜ ለእግዚአብሔር አልጸለየም በውድቀቱ ግን ወደ እግዚአብሔር አንጋጠጠ እባክህ አምላክ ሆን እባክህ ከዚህ ከጭንቃ አውጣኝ እባክህ ስለ ሁለቱ ልበቀላቸው እባክህ እግዚአብሔርም ሶምሶንን አሰበው እና እንዲይዛቸው ሁለት እንዲጨፍር ነው የተጠራው እንዲያዝናናቸው ነው የተጠራው ግን ምን እንዳደረገ ታውቃላችሁ መሰሶዎችን ያዘ መሰሶውን በኃይል ገፋው የእግዚአብሔርን መንፈስ በእርሱ ላይ በኃይል ወረደ በህይወቱ ከገደላቸው ይልቅ በሞቶ የገደላቸው በዙ እና እንደሱ ሆነ ያንን ሁሉ ሰው አጠፋ የሶምሶን ፍጻሜም ከእነርሱ ጋር አብረ ሆነ ያኔ ገና በኤሽታኦል ሸለቆ እያደገ በነበረበት ጊዜ የእግዚአብሔር መንፈስ ባነቃቀው በዚያ ስፍራ ያው የሞቱና የቀብሩ ፍጻሜ ሆነ ገኖች ዛሬ በእኛ ህይወት ውስጥ እንደሱ ይሆን ይሆን ጸጉራችን ተላጭቶ መንፈሳዊነታችን ደክሞ ጸጋችን ተራቁቶ እንደሱ ሆነን ይሆን ወይ ከመዝሙር ይልቅ ዘፈን የሚያስደስተው ከእግዚአብሔር ቃል ይልቅ ኳስ የሚማርከው ቅዱሳን እርስ በእርስ የጌታን ቃል ከመነጋገር ይልቅ ሃሚት የሚጣፍጠው ሰው ሆነን የሆነ ወይ ወገኖች ብዙ ወንድምና እህቶች አሉን በየስፍራው የእግዚአብሔርን ቃል በትዝታ የሚያስቡ ጉባኤን በትዝታ የሚናፍቅ ወገኖች ዛሬ እንደገና ኃይላችን ይመለስ ዛሬ እንደገና ጉልበታችን ይመለስ ያኔ ገና ጌታን ስናገኘው የነበረ ፍቅር ያ በውስጣችን ይንደድ ቅዱሳ ያ ገና ጌታን ስናገኘው በነበረበት ዘመን እንደሆነው ዛሬ በህይወታችን ይሁን ወገኖች ያ ያኔ ያስፈልገና ከአለም ጋራ ከአለም ምናምንቴ ጋራ ከሚያረክስ ከከንቱ መጠጥ ወገኖቼ መጠጥ የሚባለው ሊትራሊ መጠጥ ብቻ አይደለም ታውቃለን የዚህ ዓለም ተድላ የዚህ ዓለም ደስታ ፍጥረታዊ ሰው በሚረካበት ነገር ጭምር መርካት እሱ መጠጥ ነው እኛ በእግዚአብሔር እንረካለን ጳውሎስ ምን አለ ዓለም ለእኔ የተሰቀለበት እኔ ለዓለም የተሰቀልኩበት ከክርስቶስ ኢየሱስ ትምክህት በቀር ከዚያ መስቀል በቀር ለእኔ ትምክህት ይራል የክርስቶስ ኢየሱስ ሞት የክርስቶስ ኢየሱስ የማዳን ሥራ የክርስቶስ ኢየሱስ ሕይወቱን መስጠት የሁል ጊዜ ርዕሳችን ይሁን የሁል ጊዜ ይሄ ምናልባት ከሕይወታችን ተላጭቶ ወድቆ ከሆነ ጌታን ጌታን የሚያስብል ዝንባሌ ከውስጣችን ጠፍቶ እንደሆነ ይሄ ሊጠፋ የመጀመሪያዋን ጉዞ ወደ ተምና እያደረግን ያለንም ከሆነ እግዚአብሔር ይመልሰን የመጀመሪያ ጉዞ ወገኖች ምን አለበት እኔ አላካብድም እሱም እንዲያካብድ አልፈቅድለትም አታካብድ ከሚል ሕይወት እግዚአብሔር ያውጣል ወገኖች እንደ እሱ አይሆንም ወገኖች የእኛ ህይወት የናዝራዊ ህይወት ነው ወገኖቼ ከሞተ ዓለም ጋር ምንም አይነት ግንኙነት የለም በክርስቶስ ኢየሱስ ህይወት ያገኘን ቅዱሳነን አለቀ። ጌታ የሌለው ሰው የሞተ ነው አለቀ ቅዱሱ ቃል ነው እንደሱ የሚለው ልክ ነው አንዳንዶችን ከእሳት ነጥቃችሁ አድኑ ብሏል እንጂ እሳት ውስጥ ገብታችሁ አድኑ አላለም አንዳንዶችን ከእሳት ነጥቃችሁ አድኑ ብሏል እኛ ከእሳት ውጭ የሆነ ነው ነጥቀን የምናድኑ ሀሽሽ ቤት የርከው ለምንድን ነው ሲባል ወንጌል ልሰብክ ነው ይላል እንዴ መጠጥ ቤት ለምንድን ነው የርሽ ስትባል ወንጌል ልሰብክ ነው ይባላል እንዴ ማያምን ሰው ለምንድነው ጓደኛ ያደረከው እጮኛ ያደረከው ያገባው ሲባል ላሳምናት ነው አይባልም። አይሆንም እንደዚ? ለምንድነው እዛኛ የታበበ በክብር በአሃይል በአምልኮ በትልቅነት የማይነገርበት የምትሄደው ሲባል ነፍሳትን ላድ ነው ይባላል እንዴ አንዴ የሰማሁት ነገር ነው እንደ እንደሄደ ታቃላችኋል የሰባኪ ጠረት ነው የሰባኪ ምሳሌ ነው ማለት የሰማውት እንደዛ ስለሆነ ነው ጫው የዋኝ ሄዳ አሉ እና ገባ እና በዛው ሰመጣ ፎጣ ሊሰጡት ምናምን ሲጠብቁት ጨው ነው ኦረዲ ማሙታ ወገኖቼ ግድ የለም ጌታ ኢየሱስ ብቻውን በህይወታችን ይግነን ጌታ ኢየሱስ ብቻውን በህይወታችን ይክበር እንደ ሶምሶን ከሆነ የሞት የቁልቁለት ጉዞ እግዚአብሔር ይጠብቀን የትም እንኑር የትም የትም እንግባ የትም እኛ ናዝራዊ ከሞተው ዓለም ጋር ከሞተው ሃይማኖታዊ ግንኙነት ምንም የሌለን የሞተን ነገር በቁሙ የተውን አንዳንዶችን ከሳት ነጥቀን ለማዳን ከዓለም ተሰውረን ከዓለም ተለይተን ግን ወደ ዓለም የተላክን እኛ የክርስቶስ ኢየሱስ በደም የወለደን ከጨለማ ወደሚደነቅ ብርሃን ይወጣል የእርሱን በጎነት የምንናገርነን እኛ እዚህ ዓለም ላይ ስንኖር እንግዶችና መጻተኞች ነን ይሄ እኛ አይደለም የአይን አምሮት የልብ ፍላጎት የሥጋ ሀሳብ ሊጥለን አይገባም ወገኖች ሕይወት በጥንቃቄ ይመራል ኢየሱስ በሕይወታችን አይቅረን መዳናችንን ቸላ አንበለው ማለት ነው። ጊዜ ጊዜ ይሁን ቤትኛውም ጊዜ ጌታ በክብር በሚመጣበት አንድ ቀን ውብ የሆኑ አክሊሎችን ከእጆቹ የምንቀበል የተወደድንነኛ ወገኖች አንድ ቀን የናዝሬቱ ኢየሱስ ይመጣል አንድ ቀን ያ የክብር ጌታ ይመጣል አንድ ቀን ያ የክብር ንጉስ ይመጣል የምንናፍቀው ጉሽራ በደጅ ነው መብራታቸው እንደጠፋባቸው ግን ከአለም ጋር እንደሚጫወቱ ሰዎች እንዳንሆን መብራት እንደሌላቸው እንደ አምስቱ ማለት እንዳንሆን ወገኖች መብራታችን ሙሉ ሆኖ ዘይታችንም ሙሉ ሆኖ መብራታችን እየበራ ወገባችን በጽድቅ እየታጠቀ ንጉሳችንን የምንጠብቅ ሆን አንድ ቀን እየዘመር ወደ ክብሩ ጽዮን እንገባለን አንድ ቀን እየዘመረን ነ የናዝሬቱ ኢየሱስ ሲመጣ አንድ ቀን የሰው ልጅ ወደ ምድር ተመልሶ በመጣ ጊዜ እምነት ያገኝ ይሆንን ጌታ አንደሱ የጠየቀ አንድ ቀን ጌታ ኢየሱስ ተመልሶ ሲመጣ ኑ የሚለን ብሩካን እንድንሆን ወገኖች ዛሬ አይን በሚያታልለው እንዳንታለን ልብ በሚጎመጀው እንዳንጎመጅ ወደ ቀኝ ወደ ግራ ከሀሳቡ ከፈቃዱ ልፍ ልፍ ምንል እንዳንሆን ዛሬ እያንዳንዱን ነገር እየወቃን እየቀጠቀጥ ነው ወገኖች በፍላጎታችን ላይ ድልን እየተቀዳጀን እንድንኖር እግዚአብሔር ይርዳል ልክ ነው አለም ደስ ያሰኝ ይሆናል ልክ ነው ብዙ ነገር ያስመኝ ይሆናል ብዙ ነገር ይስብ ይሆናል ጠጥቶ መስከር ጠጥቶ መጨፈር ያስመኝ ይሆናል ወገኖቼ ከሞተ ነገር ጋር ጥፍጥ የሚወጣ ይመስለን ይሆናል የሞተ ነገር ውስጥ የሚጣፍጥ ያለ ይመስለን ይሆናል ወገኖቼ ግን አይደለም ምና ዳዊት በጣም ባነበው ደስ ይለኛል ምን እንደሚል መዝሙረ ዳዊት መዝሙር መቶ 19 ነው በጣም ደስ የሚል ቃል አለው ቃልህ ከሽማግሌዎች ይልቅ ምን አደረገኝ አስተዋይ አደረገኝ ባለበት ክፍል ዳዊት ምን ይላል መሰላችሁ ቁጥር 97 አቤቱ ህግህን ህግህን እንደምን ወደዱ ቀኑኑ ሁሉ እርሱ ትዝታዬ ነው ለዘላለምን ለኔ ነው ትእዛዝህ ከጠላቶች ይልቅ አስተዋይ አደረገኝ ምስክርህ ትዝታዬ ነውና ካሰማሩኝ ሁሉ ይልቅ አስተዋልኩ ክብር ለእግዚአብሔር ይሁን ቃልህን ሳየው ሳሰላስለው ትዝታ የሆነልኝ ከጠላቶች ይልቅ አስተዋይ ያደረገኝ ሊያጠቁኝ ሊወጉኝ ፍላጻቸውን ከሚወረውሩ ቀስታቸውን ከሚወድሩቱ ይልቅ ቃለ አስተዋይ ያደረገኝ ከዛስ ካስተማሩኝ ሁሉ ይልቅ አስተዋልኩ ክብር ለእግዚአብሔር ይሁን ወገኖች አስተዋልኩ ካስተማሩኝ በላይ አስተዋልኩ ከነገሩኝ በላይ አስተዋልኩ ከዛስ ትእዛዝህን ፈለግ ከሽማግሌዎች ይልቅ አስተዋል ቃልህን እጠብቅ ዘንድ እጠብቃለው ናዝራዊነቴን እንድንል እጠብቃለሁ ክርስቲያንነቴን እጠብቃለሁ መንፈሳዊነቴን እጠብቃለሁ ማንነቴን በደም የዋጀው ማንነቴን አንተ ስክት መጣ ድረስ እጠብቃለሁ እንድንል እግዚአብሔር ይርዳን እጠብቃለሁ አንተ በደጅነ ሙሽራነ ክብር ያለ አምላኬነ ንጉሴነህ እጠብቀሃል ጳውሎስ ያለውን ተመልከቱ ሁለተኛ ቆሮንቶስ ምራፍ 11 ላይ ለክርስቶስ አጭቻቸው አለዋል አለና ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና እንዳትጎድሉ ብዬ ግን እፈራለሁ አጫዋቹ ለአንድ ወንድ እንደ ሙሽራ ግን ፈራ ፈራው ለምን እባብ ሔዋንን እንዳሳታት ሀሳባችሁ ለብተ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ብዬ በየፈራሉ ወገኖቼ እግዚአብሔር በማያየን ቀን ራሳችንን እንጠብቅ የሚታዘብ ሰው ሳይኖር ራሳችንን እንጠብቅ በነዚህ ሞባይሎቻቸው ይል በሞባይሎቻችን ነገር በጣም ራሳችንን እንጠብቅ መኝታችን ውስጥ ገብተን ጓዳችን ውስጥ ገብተን በቅርብ የሰማነው ጥናት ነው በጣም ብዙ ወጣቶች የፖርኖግራፊ ተለካፊዎች ናቸው እመኝታ ቤት ውስጥ ገዶች እግዚአብሔር ይጠብቀን ሰው በማያየን ቀን ወገኖቼ እግዚአብሔር እንዳለ ራሳችንን እንጠብቅ ዛሬ ናዝራዊነታችን ይመለስ ጸጉራችን እንደገና ያቆጥቁት ቅዱሳት በእውነት ያቆጥቁት እንደገና እንደገና ለበቀል የምንነሳበት ዘመን ይሁን ይሄ ጌታን ባላከበርንበት ዘመን እንደገና ጌታን ለማክበር ጌታን ባልቀደስንባቸው ቀናት ሁሉ እንደገና ጌታን ለመቀደስ እንደገና ስለ እርሱ ምስክርነት ባልቆምንባቸው ሁሉ ቀናት እንደገና እንደገና ለብዙ ሰው መመለስ ምክንያት እንድንሆን ወገኖቼ እንደገና የአፍህን ቃል እወደድኩ ቃልህ ምስክርነትህ ሰማሁት ከሽማግሌዎች ይልቅ አስተዋሉ ወደልና ዳዊት ምን እንደሚልታውቃላቸሁ አስተመረኝና ከፍርዳውጣኝ ልና ቃልህ ለጉሮሮ ይጣፋጫ ከሞተ ነገር ውስጥ ሳይሆን ጥፍጥ የሚወጣው ወገኖች ያው ከሆነው ከእግዚአብሔር ነው ጥፍጥ የሚወጣው የሚጣፍጥ ነገር ያለው የእኛ አምላክ ብቻ ነው ስለዚህ እንደገና ናዝራዊነታችን ይታደስ እንደገና ወገኖቼ እኔ እኮ ሰባኪ ነበርኩ እኔ እኮ ዘማሪ ነበርኩ እኔ እኮ ጥሩ ገጣሚ ነበርኩ እኔ እኮ ጥሩ ሰንበት ተማሪ ነበርኩ እኔ እኮ ጥሩ አወዳሽ ነበርኩ ጥሩ ከሚል ዛሬን እንድንኖር እግዚአብሔር ይርዳል ወገኖቼ በየትኛውም ሁኔታ ውስጥ ያላችሁ በምንም አይነት ሁኔታ ውስጥ የምትሆኑ ቅዱሳን ጌታ ኢየሱስ ዛሬ በፍቅር ይጠራችኋል ኑ እንደገና ይላል ኑ እንደገና እናንተ ደካሞች ሸክማቸው የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል ጌታ እንደገና ለማሳረፍ ይጠራል እንደገና ለማክበር ይጠራል እንደገና እንደገና ከፍ ለማድረግ ይጠራል ጌታ እንደገና እንደገና የተበላብንን አመት ለመመለስ እንደገና ይጠራል ጌታ እንደገና የከሰርንባቸውን ዘመናት እንደገና ሊክሰን ይጠራናል ጌታ እንደገና ያለፈውን ዘመን እንዳለፈው ውሃ አሳልፈው እንደ አዲስ ሊሰራን ጌታ ይፈልገናል ዛሬ እንደ አዲስ ተውት ያለፈው ተውት የትላንቱን ጌታ እንደ አዲስ ለንስሐ ይጠራችኋል እንደ አዲስ የሚያጥብ ደም አለ በሰማያት የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል ያነጻ ጌታ ኢየሱስ ለዘለዓለም ያድናል ይፈልጋል እያንዳንዱ ሊያድን የናዝሬቱ ኢየሱስ እያንዳንዱ ሊያጥብ ይፈልጋል ጌታ ዛሬ ዝሙት መንደር ውስጥ ያለ ዛሬ ያሽሽ ውስጥ ዛሬ መጠጥ ውስጥ ዛሬ ጫት ውስጥ ዛሬ ጫት ገረባ ውስጥ ዛሬ ጣውት አምልኮ ውስጥ ዛሬ ልዩ ልዩ የሃይማኖታዊ ቀውስ ውስጥ ያለ ጌታ ኢየሱስ ሊያድን ይፈልጋል ዛሬ በህይወት ሊጠራን ይፈልጋል ለብዙዎች መመለስ ይሁን ለብዞች መመለስ ይሁን ለብዙዎች መመለስ ይሁን ለብዙዎች መመለስ ይሁን ለብዙዎች መዳን ይሁን የናዝሬቱ ኢየሱስ ብዙዎችን ከእሳት እየነጠቀ ያውጣ ወገኖች ጌታ ለዘላለም አይጥልም ጌታ ለዘላለም አይጥልም ሰው ይታዘብ ይሆናል ጌታ ግን አይታዘብም አንተ እንዲነበርክ ብሎ ሰው የትላንቱን ይቀሰቅሳል ጌታ ግን ከማረ ይምራል ካዳነ ያድናል ካጸደቀ ያጸድቃል የሐሚት ነገራችንን እንተው የዝሙት ነገራችንን እንተው ልክ ያልሆነ ነገራችንን እንተው ኢየሱስ አንተ ታድናለህ እንበለው በፊቱ ለንሳ እንውደቅ እግዚአብሔር ያድናል ወገኖቼ ጌታ ኢየሱስ ደሙ ያጥባል ናያው ነው ጌታ ወገኖቼ እና እንደ ሶምሶን ከመሰበር እግዚአብሔር ይጠብቀን ዛሬም ቢሆን ወደ ተምና የምትደረግ ጥቂት ጉዞ ካለች ዛሬ እግዚአብሔር ያስቀርልን እና በህይወት ይጠብቀን ክብርና ምስጋና ለአምላካችን ይሁንልን አባታችን ሆይ እናመሰግንሃለን የረራ አባት ከብረሃለን አባታችን አንተ ከስብራት የምትጠግነ አንተ የሞተን ህይወት የምትሰጥነህ አንተ ጌታችን ሆይ በደልና ኃጢያትን እንዳለፈ ውሃ የምትተውነ መድኃኒታችን ሆይ ዛሬም በጸናው እጅህ አድነን ዛሬም ጌታ ሆይ ሕያው በሆነ ማንነትህ አድነን ጌታ ሆይ ከእኛ አቤቱ ከሐሳባችን መድኃኒታችን ሆይ ከክፉ ፍላጎታችን ሁሉ አድነን ጌታ ሆይ ከእኛ ሐሳብ አድነን ባክህ አቤቱ የጠፉትን በየስፍራው ያሉትን ሁሉ ፍቅርህ ይሰብስባቸው ክብር በሰማይና በምድር ለአንተ ይሆን። በናዝሬቱ ጌታ በኢየሱስ ስም ጸጋ ይብዛላቸው